ሰላም የዩቲዩብ ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። English full course for beginners ወይ ደግሞ full course ብለን ሙሉ የእንግሊዘኛ ኮርስ በዚህ ቻናል ላይ እንደምንጀምር ቃል በገባነው መሰረት ዛሬ ከኮርሱ ስር የመጀመሪያውን ትምህርት ይዘን ተገኝተናል። እንደምታዩት ከጀርባዬ vowel and consonant ይላል። ስለዚህ የመጀመሪያው English full course ላይ የምንማረው ስለ vowel እና ስለ consonant ነው ወይ የሚል ጥያቄ ሊፈጥርባችሁ ይችላል። ስለሱም ከኢንትሮ በኋላ እመለሳለሁ። አብራችሁ ቆዩ። ስታይምን በሰፊው አወራችኋለሁ። ይሄ እንግሊሽ ፉል ኮርስ በስርዓት ዲዛይን የተደረገ ነው። እንግሊዘኛን ምንም አላቅም ለሚል ከዜሮ የሚያስጀምር ትምህርት ነው። ነገር ግን ቢግነር ላይ ሆናችሁ ወይ ደግሞ ከታች መሰረት ላይ ሆናችሁ እንድትቀሩም የሚያስደርግ አይደለም። ምክንያቱም ብዙ ትምህርቶች ለቢግነሮች ተብሎ ይሰጥና ነገር ግን ስቲል እዛው ቢግነር ላይ ሆነው ይቀራሉ ወይ ደግሞ ወደ ኢንተርሚዲየት አያድጉም። እውቀታቸውን የሚያሳድግ መሆን መቻል አለበት። ስለዚህ እናንተን ከዜሮ ከስር መሰረቱ መጀመር ለምትፈልጉ ማንኛውም ተማሪዎች የተዘጋጀ ቢሆንም ትምህርቶቹን ቀስ በቀስ ሌቭል ባይ ሌቭል ከፍ ያደረግን ወደ ኢንተርሚዲየት ሌቭል የምትመጡበትን መንገድ እናመቻቻለን። ስለዚህ በኮርሳችን መሰረት የመጀመሪያው ትምህርታችን vowel እና consonant ነው። አዲስ ቋንቋ ለመማር በመናስብ ጊዜ the very first thing that we should know in any language is the alphabet ወይ ደግሞ ፊደላት እምንላቸው ማለት ነው። ስለዚህ የዛሬው ትምህርት vowel and consonant ይበል እንጂ በስሩ መጀመሪያ ላይ የምናየው ምንድነው? English alphabet ነው። አብዛኞቻችሁ English alphabet ወይ ደግሞ የእንግሊዘኛ ፊደላትን ታውቁታላችሁ ብዬ ተስፋ አደርጋለሁ። ነገር ግን እነሱ ለዚች ጋር እንግሊዘኛ ላይ ስንት ሌተሮች አሉን? 26 ሌተሮች አሉን። 26ቱ ሌተሮች እዚህ ጋር እንጽፋለን። ስለዚህ መጀመሪያ English alphabet ምንድነው የሚለውን ከሱ እንጀምራለን። English alphabet ላይ capital small letter የሚባል ነገር አለ። እነሱን ካየን በኋላ የትኞቹ vowel ናቸው የትኞቹ consonant ናቸው የሚለውት ከዛ ቀጥሎ የሚመጣ ነገር ነው። ቀጥታ ወደ vowel አንገባም ማለት ነው። ቀጥታ ወደ consonant አንገባም። ስለዚህ አሁንም አብራችሁን ቆዩ። እንደምታዩት የእንግሊሽ ሌተሮች ተጽፈው ይገኛሉ። ኦልሞስት ለሁሉም ሌተሮች ፋሚሊየር ናቸው ብዬ ተስፋ አደርጋለሁ። ከኤ እስከ ዜድ ተዘርዝረው እዚህ ጋር ይገኛሉ። ኤ ቢ ሲ ዲ ኢ ኤፍ ጂ ኤች አይ ጄ ኬ ኤል ኤም ኤን ኦ ፒ ኪው አር ኤስ ቲ ዩ ቪ ደብሊው ኤክስ ዋይ ዜድ ምን እንላቸዋለን? የነዚህን ደግሞ መጠሪያ እንግሊሽ አልፋቤት ማለት እንችላለን ወይ ደግሞ እንግሊሽ ሌተር ማለት እንችላለን። በአማርኛ ምን ይባላሉ እነዚህ? ፊደል እንላቸዋለን። ፊደል ስንት ፊደሎች አሉ እንግሊዘኛ ላይ? 26 ፊደሎች አሉ። እነዚህ ደግሞ የተጻፉት በምንድን ነው? በአልፋቤቲካል ኦርደር ነው። አልፋቤቲካል ኦርደር ማለት እዚህ ጋር ጻፍላችሁ ሌላ ጊዜም ሊጠቅማችሁ ስለሚችለው አልፋ ቤቲካል ኦርደር። ኦርደር ማለት ቅደም ተከተል ነው። ቅደም ተከተሉ ደግሞ በመንድነው? በአልፋቤቲካል። ስለዚህ አልፋቤቲካል ኦርደር ስትባሉ ኤ ቢ ሲ ዲ እያለ በዚህ ኦርደር የሚቀመጥ ማለት ነው። የሆነ ነገር ለምሳሌ በአልፋቤቲካል ኦርደር ዘርዝሩ ከተባላችሁ ኤ ቢ ሲ ዲ እያላችሁ እንደዚህ ወደታች እንድዘረዘሩ እየተነገራችሁ ነው ማለት ነው። አልፋቤቲካል ኦርደር ሲባል ከሰማችሁ በኤ በቢ በሲ እያለ የሚቀጥል ኦርደር ማለት ነው። የዛሬው ትምህርታችን አይደለም እሱ። ሌላኛው እዚህ ጋር ማወቅ ያለባችሁ ነገር እነዚህ ሌተሮች በካፒታል እና በስሞል ሌተር መጻፍ ይችላሉ። ይቺ ኤ ካፒታል ነች፣ ስሞል ሌተራችን ደግሞ ይቺ ነች። ይቺ ቢ ካፒታል ሌተራችን ነች፣ ይቺ ስሞል ሌተራችን ነች። ሲ ዲ ኢ ኤፍ እያለን ስሞል ሌተራቸው እንደዚህ መቀጠል እንችላለን። ካፒታል እና ስሞል፣ ካፒታል ሌተር፣ ስሞል ሌተር እነዚህንም ያው ስቲል ታውቋቸዋላችሁ ብዬ አስባለሁ። ነገር ግን መጠቀስ ስላለባቸው ብዬ ነው። ካፒታል ሌተር ደግሞ ሌላ ስሙ ምንድን ነው? አፐር ኬዝ እንለዋለን። ስሞል ሌተርን ደግሞ ሎወር ኬዝ፣ ሎወር ኬዝ አፐር ኬስ። ስለዚህ አፐር ኬስ ሲባል የካፒታል ሌተር ሌላ መጠሪያው እንደሆነ ማወቅ አለባችሁ። ሎወር ኬስ ሲባል የስሞል ሌተር ሌላ መጠሪያው መሆኑን ማወቅ አለባችሁ።
ስሰማቸው ኮንፊውዝ እንዳትሆኑ ብዬ ነው። ስለዚህ የእንግሊሽ አልፋቤት ወይ ደግሞ የእንግሊሽ ሌተር ምንላቸው እነዚህ ናቸው። ስለዚህ ስለ እንግሊሽ አልፋቤት በቃ ይሄን ካወቃችሁ ዛስ ኢነፍ። ወደ ዛሬው ትምህርታችን እንምጣ። ቫውል ኤንድ ኮንሶናንት። ከ26ቱ ሌተሮች ውስጥ አምስቱ ቫውል ይባላሉ። ከ26ቱ ስንቱ? አምስቱ ቫውል ናቸው። አምስቱን ቫውል ስናደርጋቸው ስንት ይቀሩናል? 21 ይቀሩናል። 21ዱ ደግሞ ኮንሶናንት ናቸው። 21ዱ ኮንሶናንት ናቸው፣ አምስቱ ቫውል ናቸው። ቫውሎቹን ለመለየት እንሞክር። አምስት ቫውል አሉን። እኔ መጀመሪያ ፒክ ከማድረጌ በፊት ቫውሎቹ የትኞቹ እንደሆኑ ኮሜንት ሴክሽን ላይ ለማስቀመጥ ሞክሩ። አምስት ቫውሎች አሉን። የመጀመሪያው ቫውላችን ኤ ነው። እማከበባቸው ምንድን ናቸው? ቫውል ናቸው። በማስከተል ኢ፣ አይ፣ ኦ እና ዩ ስንት ሆኑ? 1 2 3 4 5 ኤ ኢ አይ ኦ ዩ ስንት ቫውል አሉን? አምስት ቫውል አሉን። ያላከበብኩባቸውስ እነማ? እነ ቢ፣ እነ ሲ፣ እነ ዲ፣ ኤፍ፣ ጂ፣ ኤች፣ ጄ፣ ኬ፣ ኤል እያለ ያላከበብኩባቸው ምን ይባላሉ? ኮንሶናንት ይባላሉ። ስንት ቫውሎች አሉን? አምስት ቫውሎች አሉን። 21 ኮንሶናንት አሉን። እንግሊዘኛን መማር ከዚህ ይጀምራል። እንግሊሽ አልፋቤትን ከማወቅ ቫውሎቹ የትኞቹ እንደሆኑ ከማወቅ ኮንሶናንቶቹ ደግሞ የትኞቹ እንደሆኑ ከማወቅ ይጀምራል። ቫውሎቹን እዚች ጋር ለብቻቸው ላስቀምጣቸው። እነማን ናቸው? ኤ፣ ኢ፣ አይ፣ ኦ፣ ዩ። ኤ፣ ኢ፣ አይ፣ ኦ፣ ዩ የእንግሊሽ ቫውል ናቸው። ለምን አምስቱ ቫውል ሆኑ? ለምሳሌ ለምን ሲ ቫውል አልተባለችም የሚል ጥያቄ ሊያስነሳ ይችላል። ለምን ቢ የተመረጡበት ምክንያት አለ። ቫውል እነዚህ ይሁኑ የተቀሩት ደግሞ ኮንሶናንት ይሁኑ የተባለበት ምክንያት አለ። ዝም ብሎ አይደለም የሚወሰነው። ስለዚህ አሁን የጻፍኩላችሁን ነገር ላጥፈውና እንደ አዲስ ቫውል ምንድነው ኮንሶናንት ምንድነው የሚለውን በዲቴይል እንይ። አብራችሁን ቆዩ። ቫውል ብለን አምስት ሌተሮች ለይተናል። ቫውል ብለን ስንት ሌተሮች ለይተናል? አምስት። እነሱም እነማን ናቸው? ኤ፣ ኢ፣ አይ፣ ኦ እና ዩ። ኮንሶናንቶች እነዚህ ስንት ሆኑ? አምስት ናቸው። ኮንሶናንቶች ደግሞ ቢ ኮንሶናንት ነው፣ ሲ ኮንሶናንት ነው፣ ዲ ኮንሶናንት ነው እያለ ይቀጥላል። 21ዱንም እዚህ ጋር መዘርዘር የለብኝም። ስንት ኮንሶናንት አሉኝ? 21 ኮንሶናንት አሉኝ። ቫውል በአማርኛ መጠሪያ አላት። ቫውልና ኮንሶናንት አማርኛም ላይ እንዳሉ ማወቅ አለባችሁ። ቫውል በአማርኛ አናባቢ እንላታለን። ቫውል በአማርኛ የምትባላለች አናባቢ፣ ኮንሶናንት በአማርኛ ተነባቢ እንለዋለን። እንደምታዩት ከሆነ የአማርኛ መጠሪያዎቹ ከእንግሊዘኞቹ ተግባራችሁን በስርዓት ይገልጹልናል። አናባቢ ስንል የሆነ የሚነግራችሁ ነገር አለ። ስራው ምንድን ነው? ማናበብ እናየዋለን በምሳሌ። ኮንሶናንት ደግሞ ስራው ምንድን ነው? አናባቢው ያናብበዋል። ተነባቢውን የሆነ ተነባቢ ያለ ቫውሉ እየመጣ ያናብበዋል። እሱን በምሳሌ እናያለን። ለምን እነዚህ ተመርጠው ቫውል ሆኑ የሚሉትን ለመመለስ እንሞክር። ቫውል የምንላቸው ወይ ደግሞ በአማርኛው አናባቢ የምንላቸው እነዚህ ፊደላት ከሆዳችን በምናወጣ ጊዜ ጥርሳችን ወይ ደግሞ ምላሳችን ድምፆቹን ብሎክ አያደርግም። ከንፈራችን፣ ጥርሳችን ወይም ምላሳችን ብሎክ ሳያደርጋቸው ይወጣሉ። ነገር ግን እነዚህ 21ዱ ኮንሶናንቶች ከሆዳችን ድምፆቹ በሚወጡ ጊዜ ፓርሻሊ፣ ሙሉ ለሙሉ ሳይሆን ፓርሻሊ ብሎክ ይደረጋሉ። ለምሳሌ ሁለት ኤግዛምፕሎች እኒህ ኤን እና ቢን እንያት። ኤ ቫውላችን ነች። ስትወጣ ብሎክ አትደረግም። ኤ አዮች አፋችንን ከፍተን በባዶ ነው የምትወጣው። ኤ ስል ቢ ስል ግን ቢ ስል ከንፈሬ ይነካካል፣ ብሎክ ይደረጋል። ድምፁ የመጣ ይመጣና እዚህ ጋር ከንፈር ጋር ሲደርስ ብሎክ ይደረጋል ማለት ነው። ኮንሶናንቶች በሙሉ ሲወጡ ፓርሻሊ ብሎክ ይደረጋሉ። ቢ ስል፣ ሲ ስል፣ ሲ ምላሴና እንትኔ ይነካካሉ፣ ምላሴና ከላይ ያሉ ላንቄ ይነካካል። ዲ ዲን ስል እንደዛው ምላሴና ላንቄ ይነካካል። ስለዚህ ቫውሎች እነዚህ አፋችን ጋር ያሉት ብሎክ ሳያደርጓቸው የሚወጡ ድምጾች ሲሆኑ ኤ ስል ብሎክ አትደረግም። ኢ ስል አፌ ተከፍቶ ነው የምትወጣው። አይ አፌ ተከፍቶ ነው የሚወጣው። ኦ፣ ዩ በዚህ መልኩ ድምጽ የሚሰጡን ቫውል ይባላሉ።
ይሄኛውን እንትን መያዝ አይጠበቅባችሁም። ቫውል የሚባሉት ኤ ኢ አይ ኦ እና ዩ መሆኑን ካወቃችሁ ለምን እነዚህ ተመረጡና የሚሉትን ሌላ ተጨማሪ ዕውቀት ነው፣ አስፈላጊም ላይሆን ይችላል። እሱን አለመያዝ መብታችሁ ነው። ነገር ግን እንድታውቁት ያህል ጥያቄ የሚፈጥርባችሁ ከሆነ በዚህ ምክንያት ነው የተባሉት የሚለውን እንድታውቁት ነው። ቫውል የምንላቸው አናባቢ ብለናቸዋል። ኮንሶናንት የምንላቸው ደግሞ ተነባቢ ብለናቸዋል። ስለዚህ በቀጣይነት እዚች ጋር የምሳሌ ቃላቶችን እያስቀመጥኩኝ ለምሳሌ ፒ የምትባል ቃልን እንዲህ፣ ፒ ኮንሶናንት ነች፣ ቫውል ነች። ኢትስ ኦብቪየስ ኮንሶናንት ነች፣ ምክንያቱም ቫውል የምንላቸው አምስቱ ናቸው ብለናል፣ ኤ ኢ አይ ኦ እና ዩ። ስለዚህ ፒ ደግሞ እዚህ ውስጥ የለችም፣ 21 ውስጥ ነው ያለችው። ኮንሶናንታችን ነች፣ ምንድን ነች? ተነባቢ ነች። ስለዚህ ፒን የምታናበብልን አንድ አናባቢ ታስፈልገናለች። ኤን እንውሰድ። ምን ሆነች? ፒ የነበረችው ፓ ሆነች፣ አናበበችው። ኤ ፒን አናበበችው። ከዛ ቲል ጨምርበት። ምን ብያነባዋለሁ? ይሄንን ፓት ብያነባዋለሁ። ኤ ጥቅሟ ምንድን ነው? ፒ የምትባለውን ኮንሶናንት ማናበብ ነው። አሁንም ፒን ይዤ እቀጥላለሁ። እነዚህን ቫውሎች ከፒ አጠገብ ከኮንሶናንቱ ከተነባቢው አጠገብ እያስቀመጥን የአናባቢነት ስራቸውን እናያለን። በማስቀጠል ማናለችን? ኢ አለችን። ኢ ቲን ለውርዳት ፓት የነበረችውን ኢ ምን ብላ አናበበችው? ፔት። ፓ የነበረችውን ፔ የሚል ድምፅ እንድታወጣ አደረገችን። አሁንም ፒን ይዛለው፣ በኢ ፋንታ አይ ልክተት። ከዛ ቲን እንዳለች ላስቀምጥ። ፒት። እዚች ጋር ፔ የነበረችውን አይ ስትመጣ ፒ የሚል የማናበብ ስራ ሰራች። አሁንም ፒን ይዛለው፣ ምንን ወስዳለው? ኦን ወስዳለው። ፖት፣ ፑት። እያያችሁ ነው? በዚህ በኩል ፒን ያለኝ፣ በዚህ በኩል ቲን ያለኝ። ሁለቱም ምንድናቸው? ኮንሶናንት ናቸው። የሚለዩት መሀል ላይ አምስት ቫውሎች አሉኝ፣ ኤ ኢ አይ ኦ ዩ። ስለዚህ የማናበብ ስራቸውን እዚህ ጋር ማየት ትችላላችሁ። ፓት፣ ፔት፣ ፒት፣ ፖት እና ፑት። ለምሳሌ ፓትን እዚች ጋር አይተናል። ሌላ ቃል ለማየት ከፈለግን ካት ማለት ይችላሉ። አያችሁ፣ ኤ ተግባሯን እያያችሁት ነው። እንደዚህ ስትቀመጥ ፓ ካ የሚሉ ድምፆችን መስጠት ትችላለች ማለት ነው። ነገር ግን እነዚህ ሁሌ ይሰራሉ ማለት አይደለም። አሁን ዋናው ነገር የምትይዙልኝ ምንድን ነው? ኤ እንደዚህ መጣች ማለት ፓ ካ ላ የሚል ድምፅ ሁሌ ትሰጠናለች ማለት አይደለም። ለምሳሌ ፒ ኤ ብዬ እንደዚህ ልጻፍ። ይሄ ምንድን ነው? ፓል። ተመሳሳይ ነው። ፓት አልኩኝ፣ እዛ ጋርም ፓል አልኩኝ። ኢ ብከትስ ምን ይሆናል? ፔል ብዬ ነው የማነበው። እዚህ ጋር ኮንፊውዥን ይፈጥራል ማለት ነው። ቅድም ፓል የነበረው መጨረሻ ላይ ኢ ስትመጣ ፔል ሆነ። ፓ የነበረችው እዚህ ጋር ፔ ሆነች። ይሄንን ማወቅ አለብን ማለት ነው። ይሄንን ማወቅ አለብን። ከዛ እንደዚህ እያደረግን መቀጠል እንችላለን። እዚች ጋር እንደምታዩት ፒ ኢ ብዬ ስጀምር እዚች ጋር ፔት የሚል ድምፅ ሰጥቶኛል። ፒ ኢ ሳደርግ ፔ የሚል ድምፅ ሰጥቶኛል። ደብል ኢ ላድርግ ለምሳሌ። ይሄንን የማነበው ፔል ብዬ አይደለም፣ ፒል ተብሎ ነው የሚነበበው። ስለዚህ ህግጋቶች አሉ ማለት ነው። ለምን ፒል ሆነች? ኢ ስትመጣ ፔ የነበረችው እዚች ጋር አሁን እዚች ጋር ፒ የሚል ድምፅ ሆነች ማለት ነው፣ ተቀየረች። ስለዚህ የሆነ መማር ያለብን ህግ አለ ማለት ነው። እንዴት አድርገን ቃላቶችን ሪድ ማድረግ ማንበብ ፕሮናውንስ ማድረግ እንዳለብን የሆኑ ህግጋቶች አሉ። እነሱ ላይ እመጣለሁ። እዚች ጋርም ፒት የምትለዋ ነዋት። እዚች ጋር ፒት ሆና ነው የተነበበችው። ስለዚህ ሌላም ህግ ሊመጣብን ይችላል ማለት ነው። በዚሁ መልኩ ፑት የምትለዋም ሁሌ የዚህ አይነት ድምፆችን ይዘው ይሄዳሉ ማለት ላይሆን ይችላል። ይሄን ነገር ምን ታደርጋላችሁ? ለምሳሌ እዚች ጋር አንድ ኤግዛምፕል ብቻ ሰጣችኋል። ለወደፊት እመጣበታለሁ። የሁለቱ ልዩነት እኔ ይቺን ቲ ላጥፋት ነው። ይቺ ሁለቱን እናንበባቸው። ይሄ ፓል አይደለ? ከታች ያለው ደግሞ ፔል። ለምን ይሄ ፓል ተብሎ ተነበበ? ለምንድን ነው ይሄ ደግሞ ፔል ሆኖ የተነበበው? የሆነ ህግ አለ፣ ማወቅ ያለብን የሆነ ህግ አለ። ፒ ኮንሶናንት ነች፣ ኤ ደግሞ ቫውል ነች፣ ኤል ደግሞ ኮንሶናንት ነች። እንደዚህ በሚመጣ ጊዜ አንድ ቫውል መሀል ላይ ኮንሶናንት ደግሞ ጥግና ጥግ እንደዚህ ሲይዙት አ የምትል ድምፅ ታመጣለች። አ የምትል ድምፅ ታመጣለች። ኤ ይሄኛው ደግሞ ስትራክቸር እንየው።
የመጀመሪያው ኮንሶናንት ነው ቫውል ነው ኮንሶናንት ነው ቫውል ነው እያያችሁት ነው ኮንሶናንት ቫውል ኮንሶናንት ቫውል ኮንሶናንት ቫውል ኮንሶናንት ቫውል ስለዚህ በዚህ ጊዜ ምን ታደርጋላችሁ ፓ የነበረችው ፔ ትሆናለች ድምጿ እንደዚህ በሚሆን ጊዜ ማለት ነው ይቺ ለምሳሌ ነው የተቀስኩላችሁ እንጂ የዚህ አይነት በጣም ብዙ ህጎች አሉ ምን ታደርጋላችሁ ይሄ ደግሞ ህግ ሁሌ ይሰራል ማለት አይደለም አንዳንዴ ደግሞ ፔ ተብሎ ላይነበብ ይችላል እናንተ ምድሮም ታደርጉት ይሄ ሩል ነው ህግ ነው ህጉን ታጠናላችሁ ይሄ ህግ ለአብዛኛው ይሰራል ከዛ አንዳንድ ቦታ ኤክሰፕሽኖች አሉ በዛ ህግ የማይጠቀም የማይሰሩ ከዛ ኤክሰፕሽኖቹን ደግሞ ተሸመደዳላችሁ ማለት ነው ሩሎቹን ታጠናላችሁ ያንን ሩል ኦቤ የማያደርጉ ደግሞ ስታገኙ እነሱን እየሸመደዳችሁ የማንበብ ስኪላችሁን ፕሮናውንስ የማድረግ ስኪላችሁን በዚህ መልኩ ታሳድጋላችሁ እንሱም ላይ እንመጣበታለን አትጨናነቁ የዛሬው ትምህርታችን ቫውል ኤንድ ኮንሶናንት ነው እንጂ ሪዲንግ አይደለም ቫውል የትኞቹ ናቸው ኮንሶናንት የትኞቹ ናቸው የሚለውን ካወቃችሁ ማንበብ አልቻልኩም ምናምን የሚለው የዛሬ ትምህርት ርዕሳችን አይደለም እንዳልኳችሁ ይሄ እንግሊሽ ፉል ኮርስ ሁሉንም በጊዜው እንደርስበታለን ዲዛይን ተደርጎ ኦርደርሊ ተቀምጧል ትምህርቶቹ ዛሬ እናንተን ማንበብ ማስቻል አይደለም ዋናው አላማችን ቫውልና ኮንሶናንቶቹን እንድትለዩልን ብቻ ነው የምንፈልገው ፕላስ ደግሞ ቫውል ምንድነው ጥቅሟ ኮንሶናንት ደግሞ ምንድነው ጥቅሟ የሚለውን እሷን እንድታውቁት ነው እኛ የምንፈልገው ማለት ነው ስለዚህ ስንት ቫውል አሉን ብለናል አምስት ቫውል አሉን ኤ ኢ አይ እና ኦ ዩ እነዚህ ቫውሎች ሁሌ የሚያገለግሉት እንደምንድነው እንዳናባቢ እንደ ቫውል ሆኖ ነው ሁሌ የሚያገለግሉት ኮንሶናንቶች ውስጥ ጋር ስትመጡ ደግሞ 21 ኮንሶናንቶች አሉን ቢ ሲ ዲ ዋይን ጨምሮ አሁን ማውራት የፈለኩት ስለ ዋይ ነው ዋይን ለብቻዋ ነጥለንኛት ዋይ አንዳንዴ ሁሌ አይደለም ስድስተኛ ቫውል ሆና ትገባለች እነዚህ አምስቱ ሁሌ እንደምንድነው የሚያገለግሉት እንደ ቫውል ነው ዋይ ግን አንዳንዴ ነው ሁሌ አላልኩኝም አንዳንዴ እንደምን ታገለግላለች እንደ ቫውል እንደ ኮንሶናንትም እንደ ቫውልም እንጠቀምባታለን ማለት ነው ዋይ እሷን እስቲ እዚች ጋር ለማየት እንሞክር ፒ ብዬ ቀደም እዚች ጋር ኤ ቫውል ልሽ ብለናል ፒን አናበበችልን ዋይ ደግሞ ፒን እንዴት ታናበባለች ለምሳሌ ፒ ራሚድ ብዬ ብጽፍ እዚች ጋር ፒ ዋይ ለምሳሌ ፒት ብዬ ስጽፍ እዚች ጋር ፒ የሚል ድምጽ ያገኙት አይ በመግባቷ ነው እዚች ጋርም ፒራሚድ ሲል ፒ የሚል ድምጽ ያገኙት ዋይም እዚህ ጋር በማስቀመጤ ነው ስለዚህ እዚች ጋር ዋይ ያገለገለች ያለችው እንደ አናባቢ ነው ማለት ነው እንደ ቫውል የዚህ አይነት ጊዜ ምን እንላታለን ቫውል ነች እንላታለን እንደ አናባቢ ሆና ስትገባ እንደ ኮንሶናንት ሆና ደግሞ ለምሳሌ እዚች ጋር ዋይ ያለች ቢዮንድ አያችሁት ቢዮንድ ዋይን የሚያናበባት እንደውም ኦም ይባል ቫውል እንጂ እሷ አናባቢ አይደለች ማን ነው የምታናበበው እሷ ተነባቢ ነች እዚህ ጋር ተነባቢ በማን የምትነበብ በኦ ዮ የሚል ድምጽ ያገኘውትኝ ኦ በመኖሯ ነው ኦ አናባቢ ነች ዋይ ደግሞ እዚች ጋር ኮንሶናንት ተነባቢ ነች ስለዚህ ዋይ እንደ ቫውልም እንደ ኮንሶናንትም የምትጠቀምባት አንዷ የእንግሊሽ ሌተር ነች ማለት ነው የዛሬውን ትምህርት ጨርሰናል አንዴ ጠቅለል እናድርገው ዛሬ ተማርነው ስለ ቫውል እና ስለ ኮንሶናንት ነው እንግሊዘኛ ላይ 26 ፊደላቶች እንዳሉ አይተናል እነዛ ፊደላቶች ካፒታል ሌተር ስሞል ሌተር ተብሎ መጻፍ ይችላሉ ካፒታል ሌተር አፐር ኬዝ እንለዋለን ስሞል ሌተር ደግሞ ሎወር ኬዝ እንለዋለን እነዚህ ስሞች በየተቀያየሩ እንጠቀምባቸዋለን ምናልባት ወደ ጆሮአችሁ ከመጡ ኮንፊውዝ እንዳትሆኑ አፐር ኬዝ ማለት ምን ማለት ነው ካፒታል ሌተር ነው ሎወር ኬዝ ማለት ደግሞ ስሞል ሌተር ነው ከ26ቱ ፊደላት ውስጥ ቫውል ምንላቸው እነዚህ አምስቱ ናቸው ኤ ኢ አይ ኦ ዩ ኮንሶናንት ምንላቸው ደግሞ የተቀሩት 21 ናቸው አንድ ስፔሻል ቫውል አለች ስፔሻል ቫውል እንደ ቫውልም እንደ ኮንሶናንት ምንጠቅማት እሷም ማለች ዋይ ዋይ አንዳንዴ እንደ ቫውል ታገለግላለች አንዳንዴ ደግሞ እንደ ኮንሶናንት ታገለግላለች ይሄንን ከያዛችሁ የዛሬው ትምህርት በቂ ነው ከዚህ የተበለጠ ነገር እንድትረዱ እንፈልገው ምንም ነገር የለም በቀጣይ ደግሞ ሌሎችን ትምህርቶች እምና ይሆናል
ስለዚህ ዛሬ ቫውል እና ኮንሶናንትን ጠንቀቃችሁ ለይታችኋል ብዬ ተስፋ አደርጋለሁ። ቀጣይስ በእንግሊሽ ፉል ኮርሳችን ላይ ምንድነው እምነው የሚለውን ዝም ብዬ ልንገራችሁና ለቀጣይ ትምህርት ራሳችሁን እንድትዘጋጁ ይጠቅማችኋል። ከዚሁ ጋር የሚገናኝ ነው። በዚሁ ላይ ነው እየቀጠለን የምንሄደው፣ ራሳችሁን እንድታዳብሩ፣ እውቀታችሁን እንድታዳብሩ። ዛሬ ስለ ቫውልና ስለ ኮንሶናንት አይተናል። ቫውልና ኮንሶናንት ደግሞ ዋነኛ ጥቅማቸው ምንድን ነው? እንግሊዘኛን ማንበብ እንድትችሉ በጣም ያግዟችኋል። እዚች ጋር ቀደም አይተናል። እዚች ጋር አሁን ፒኤቲ ስትቀመጥ ፓት ለምን ተባለች? ለምን ፔት ብዬ አላነበብኩኝም? ኤ ሁሌ ፓ የምትል ድምፅ ነው የምታመጣው። ሊሆንም ላይሆንም ይችላል። ፒ ዋይ ሳደርግ ደግሞ ፒራሚድ ተብሎ ተነበበ። ለምን ፒራሚድ አልተባለም? ለምን ፓራሚድ ለምን አልተባለም? የሆነ ህግ አለ ማለት ነው መማር ያለብን። ስለዚህ በቀጣይነት ስለ ሪዲንግ ነው ማሳያችሁ። በቀጣይ የኢንግሊሽ ፉል ኮርስ ትምህርታችን የምናየው ሪዲንግ ቤዚክስ ነው። ቫውልና ኮንሶናንቶችን ተጠቅመን መሰረታዊ የንባብ ክህሎታችሁን እንድታዳብሩ ነው ዋናው የምፈልገው። በስርዓት ማንበብ ካልቻላችሁ ስለ ቴንስ፣ ስለ ናውን፣ ስለ ፕሮናውን ባስተምራችሁ ትርጉም አልባ ነው የሚሆነው። ስለዚህ ይህን ደግሞ ለሁለት ከፍለዋለሁ። ሪዲንግ ቤዚክስ የሚጻፉ ነገሮችን እንዴት ፕሮናውንስ ማድረግ እንዳለባችሁ፣ ይቺ ፓት ተብላ እንዴት እንደተነበበች ማወቅ፣ ይቺ ፒል እንዴት ሆና፣ ስለዚህ ይሄን ማወቅ አለባችሁ። ከዚህ በፊት ደግሞ ሪዲንግ ኢትዮጵያን ኔምስ ይቀድማል። እመጣበታለሁ። ኢትዮጵያን ኔምስ። ሁለተኛው ደግሞ ሪዲንግ ኤኒ ኢንግሊሽ ወርድስ። ለሁለት ከፍለን እናየዋለን ማለት ነው ሪዲንግ ቤዚክሳችንን፣ ምክንያቱም ሁለቱም ትንሽ የተለያዩ ነገሮች ናቸው። ሪዲንግ ኢትዮጵያን ኔምስ፣ ለምሳሌ ስማችንን በምንጽፍ ጊዜ የኢትዮጵያዊ የሆኑ ስሞችን ማለት ነው በምንጽፍ ጊዜ እንሳሳታለን፣ ቫወሎችን እንሳሳታለን። ለምሳሌ ምንተስኖት ብዬ ለመጻፍ የኔ ስም ለምሳሌ ምንተስኖት ነው። ምንተስኖት ብዬ ለመጻፍ ኤምልና የምጠቀሟት ቫውል አይ ነች። ቀጥሎ እንግሊዘኛ ላይ አምስት ቫውል አሉን፣ ኤ፣ ኢ፣ አይ፣ ኦ፣ ዩ። ከእነሱ ውስጥ አይ ነው ወሰድኩኝ። ምን ተ ተስል ደግሞ ኢን ወስዳሉ፣ ስ ኖት። ለምሳሌ እንደዚህ ነው የምጽፈው። ለምን እንደዚህ ተጻፈ? ስለዚህ ሪዲንግ ኢትዮጵያን ኔምስ ወይ ደግሞ ሪዲንግ ኤንድ ራይቲንግ፣ ራይቲንግም ተመሳሳይ ሪቨርስ ስለሆኑ ማለት ነው የተጻፉ ስሞችን ማንበብና እንዴት መጻፍ እንችላለን የሚለውን እናያለን። ለምን ከፈል ነው ካላችሁኝ፣ ኢትዮጵያን ኔምስ እና ደግሞ እንግሊዝኛ ቃላቶችን በምጽፍ ጊዜ የተለያየ ህግ ነው የምንከተለው። እንግሊሽ ወርድ ለምሳሌ ካት፣ ካት ብዬ ለመጻፍ ለምን እንደዚህ ጽፋለሁ? ካሳሁን ብዬ ለመጻፍ ስፈልግ ለምሳሌ ካ ካት ካሳሁን እንደዚህ መጻፍ አልችልም። ገብቷችኋል? ካሳሁን አያችሁ፣ ካሳሁን ስጽፍ ኬኤ ብዬ ነው የምጀምረው። ስለዚህ እንግሊሽ ወርድስን እና ኢትዮጵያን ኔምስን በምንጽፍ ጊዜ የተለያየ ነው ማለት ነው። ኢትዮጵያን ኔምስ ከሚለው አጠገብ ይህን በምን መተካት ትችላላችሁ? ይችኛዋን ሪዲንግ ኤንድ ራይቲንግ ኢትዮጵያን ኔምስ የምትለዋል ራይቲንግ አምሃሪክ ዩዚንግ ኢንግሊሽ አልፋቤት ማለት እንችላለን። ኢንግሊሽ አልፋቤት ምንድነው የምንጽፈው? አማርኛ የሆነ ጽሁፍን፣ ኢትዮጵያዊ ስሞች አማርኛው ጽሁፍ ናቸው። አማርኛ የሆኑ ጽሁፎችን በምን እንግሊሽ አልፋቤትን ከኤ እስከ ዜድ ያሉትን አልፋቤቶች በመጠቀም እንዴት መጻፍ እንችላለን የሚለው ከዚህ ጋር ተመሳሳይ ነው። ምክንያቱም ለምሳሌ ቴሌግራም ወይ ደግሞ ፌስቡክ ቻት ትጻጻፋላችሁ። በምትጻጻፉ ጊዜ የምትጽፉት አማርኛ ነው፣ የምትጠቀሙት ግን ምንድነው እንግሊሽ አልፋቤት ነው። ስለዚህ በምትጽፉ ጊዜ እርስ በራሳችሁ መግባባት እንድትችሉ እንዴት ነሽ ለምሳሌ ብዬ ለመጻፍ ብፈልግ እዚች ጋር ከዲ ቀጥሎ መጠቀማት ቫውል ኢ ነች። እንዴት ነሽ፣ ሽን በኤስኤች ነው የምገልጸው፣ ነሽ ስል ደግሞ ኢ ነው። ስለዚህ ይሄ ቫውልና ኮንሶናንት አጠቃቀሚን ማወቅ አለብኝ ማለት ነው። ስለዚህ ራይቲንግ አማሃሪንግ ስሩ ኢንግሊሽ አልፋቤት ብለን ወይ ደግሞ ሪዲንግ ኤንድ ራይቲንግ ኢትዮጵያን ኔምስ በሚል እናያለን በቀጣይ። ከዛ በማስከተል ደግሞ ሪዲንግ ኤንድ ራይቲንግ ኤኒ ኢንግሊሽ ወርድስ፣ ከዚህ ውጭ ደግሞ የእንግሊዘኛ ጽሁፎችን እንዴት ማንበብ እንችላለን? የእንግሊዘኛ ጽሁፎችን እንዴትስ ቃላቶችን መጻፍ እንችላለን? ለምሳሌ ሪድ የሚለውን ጻፉ ስላችሁ ግማሹ እንደዚህ ብሎ ሊጽፍ ይችላል፣ ሪድ። ግማሹ እንደዚህ ብሎ ሊጽፍ ይችላል። የትኛው ነው ትክክል የሚለውን
በቀጣይ የእንግሊሽ ኮርስ ኤፒሶዳችን እምና ይሆናል። የዛሬውን ትምህርት ተረድታችሁታል ብዬ ተስፋ አድርጋለሁ። ግሬ የገባችሁ ነገር ካለ ኮሜንት ሴክሽን ላይ ጥያቄያችሁን አስቀምጡልኝ። በቀጣይ እስክንገናኝ ድረስ መልካም ጊዜ። ቴንክ ዩ።